ኢትዮጵያ የባህር በር በነበራት ዘመን ያሳየችው የስልጣኔ ከፍታ ዓለማችን ላይ ገናና ታሪክ ከገነቡ ሀገራት ተርታ እንድትሰለፍ እንዳስቻላት አያሌ የምርምር መጽሐፍቶች አስረጃዎች ናቸው። ሀገሪቱ በቀይ ባህርና በኤደን ባህረ ሰላጤ ባሰፈነችው የበላይነትም በቀጠናው ከነበሩ ሀገራት ጋር ጠንካራ የባህር ላይ ንግድና የዲፕሎማሲ ግንኙነት መስርታ እንደኖረችም ይነገራል። ለመሆኑ ኢትዮጵያ ቀይ ባህርና የወደብ ዳርቻዎቿ ምንና ምን ናቸው? ሰለሞን ኃይለ ኢየሱስ በትንታኔ ተመልክቶታል። ጥንታዊው የኢትዮጵያ ስልጣኔ በሁሉም ዘርፎች ላይ አስደናቂና እምርታዊ ለውጥ የታየበት ስለመሆኑ ከታሪከ ነገስት እስከ ፍትሐ ነገስት፣ ከዳጉሶ የታሪክ መዛግብቶች እስከ አሳሾች የህትመት ውጤቶች፣ ከብራና ላይ ቀዳሜ ጽሑፍ አስረጃዎች እስከ ድንጋይ ላይ የተቀረጹ የታሪክ እውነታዎችና በልዩ ልዩ የሃይማኖት መጻሕፍት የተከተቡ ዛሬም ድረስ ያልደበዘዙ አሻራዎች ማሳያዎች ናቸው። እነኚህ ነባራዊ ሀቆችም ኢትዮጵያን በዓለማችን ላይ ከሚገኙ ጥንታዊና ያልተቋረጠ የሥነ መንግሥት ታሪክ ካላቸው ሀገሮች መካከል አንዷ እንድትሆን አስችሏታል። በተለይም በኢዛናና በካሌብ ዘመነ መንግሥት ጀምሮ በነበራት ከወርቅ ከብርና ከነሐስ በተሰሩ መገበያያ ገንዘቦች በቀይ ባህር ላይ በምታንቀሳቀሳቸውና በምታዛቸው ከፍተኛ ቁጥር ያላቸው የጦርና የንግድ መርከቦች በመታገዝ ከደቡብ አረቢያ ሀገራት እስከ ህንድ ውቅያኖስና የአሁኗ ቻይና ድረስ በሰፊ የተዘረጋ የኢኮኖሚ፣ የንግድ፣ የዲፕሎማሲና የመንግስታት ግንኙነት በተጠናከረ መልኩ ታካሄድ እንደነበረ አንጋፋው የታሪክ ተመራማሪና ጸሐፊው ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ሲሉ በተለያዩ ጊዜያት ባሳተሟቸው መጽሐፍቶች ከትበውታል። ይህ ብቻም አልነበረም። የቀይ ባህርን ወደብ እንዳሸዋ ትናኝበት በነበሩ አያሌ ዓመታትም ከየመን እስከ ህንድ፣ ከሶሪያ እስከ እስራኤል፣ ከሳውዲ አረቢያ እስከ ግብፅ፣ ከቻይና እስከ አውሮፓና እስያ አህጉር ድረስ ዘልቆ የናኘ ጠንካራ የመንግስታት ግንኙነትን በመፍጠር የልዕለ ኃያልነቷን አስፈሪነት ዘለግ ላሉ ዓመታት እንዳነበረችበት የሀገሪቱ የዲፕሎማሲና የሀገራት ግንኙነት መጽሐፍቶች ያሳያሉ። ይህም በዘመኑ በቀይ ባህር ቀጠና ከፍ ያለ ኢኮኖሚያዊ፣ ማኅበራዊና ፖለቲካዊ ብልጽግናን ካነገሱ ሀገራት ቀዳሚዋና ፋና ወጊዋ አስብሏታል። በዚህ ገናናነቷ ዓለምን ሊቀይር የሚችል አቅምን መፍጠር እንደቻለችም በብዙዎች የውጭ ሀገር ዲፕሎማቶች ሳይቀር በጥንታዊ ስልጣኔዋ የምትሞካሸው ሀገር ኢትዮጵያ የታላቅነቷ ምስጢር ሲገለጥ ግርማቸው የላቀ ጥበባቸው የረቀቀ መሪና ተመሪ እንደነበሯት አምባሳደር አክሊሉ ከበደ የኢትዮጵያ የውጭ ግንኙነት ከጥንት እስከ ዛሬ በሚለው መጽሐፋቸው ላይ በሰፊው ገልጸውታል። በአንጻሩ ከዘመናት መለዋወጥና የሀገሪቱን ኃያልነት ዋነኛ ምሰሶዎችን ይዞ ካለመዝለቅ የመነጩ ክስተቶችን ያስተናገደችው ኢትዮጵያ ከቀዝቃዛው የዓለም ጦርነት ማብቃት ማግስት ከዓለም አቀፉ ሁኔታዎች መለዋወጥ ጋር ተዳምሮ በኢትዮጵያ በተከሰተው የመንግስት ለውጥን ተከትሎ ሀገሪቱ ያለ ወደብ በሚያስቀር ውል ኤርትራ ከኢትዮጵያ እንድትገነጠል መደረጉ ኢትዮጵያን ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ምስቅልቅል ውስጥ በማስገባት ሀገሪቱን ወደብ አልባ ሀገር ከማድረጉም ባሻገር ከቀይ ባህርና ከኤደን ባህረ ሰላጤ ጂኦፖለቲካዊና ጂኦኢኮኖሚያዊ ጠቀሜቷ ውጭ እንድትሆን አስገድዷታል። ሁኔታው በኢትዮጵያ የውጭ ግንኙነት ፖሊሲ ላይን የበረታ ስንጥቃት እንደፈጠረበት በርካቶች ይስማሙበታል። ከዛን ጊዜ ጀምሮ እስካሁን ባሉ ጊዜያት ኢትዮጵያ ወደብ አልባ ሀገር በመሆኗ በሎጂስቲክስና በውጭ ገቢ ምርቶች ላይ የሌላ ሀገር ጥገኛ እንድትሆን አስገድዷታል። ለራሷ ታውሎ የነበረውን የውጭ ምንዛሬ ገቢን በማቀጨጭ በማክሮ ኢኮኖሚ እድገቷ ላይ ፈጣን እድገት እንዳይመዘገብ እክል ፈጥሮባታል። ሌላው ቢቀር ሳውዲ አረቢያ፣ ግብፅ፣ ዮርዳኖስ፣ ሱዳን፣ ኤርትራ፣ ጅቡቲና ሶማሊያ የአፍሪቃንና የአረብ ሀገራትን ያቀፈ የንግድና የባህር ላይ እንቅስቃሴ የምክክር ፎረም ሲያቋቁሙ በቀይ ባህር ስትራቴጂካዊ ጠቀሜታ ያላት ኢትዮጵያ ግን አልተካተተችም። ይህም ሀገሪቱ በወደብ ጉዳይ ላይ በርትታ መስራት እንዳለባት የሚያመላክት ነው። አሁን ግን ጊዜው ተቀይሯል። የኢትዮጵያን የዘመናት በወደብ የመልማት ህልምን እውን ያደርጋል የተባለለትና ልዩ ልዩ ማዕቀፎችን የያዘ የመግባቢያ ስምምነት ከሶማሌላንድ ጋር ተፈርሟል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የታሪክና የባህል ተመራማሪ የሆኑት ፕሮፌሰር አህመድ ዘካሪያ ናቸው። ፕሮፌሰር እንኳን ደህና መጡ። እንኳን ደህና ጠብቃችሁ። እናመሰግናለን። ከእርስዎ ጋር ከምናደርገው ቆይታ በፊት ግን አጠር ያለ መረጃ አለ፣ በተለይ ቀይ ባህርን የተመለከተ እሱን እንከታተልና እንመለስ። እንግዲህ ቀይ ባህር እንደሚታወቀው ተመልካቾቻችን
ቀጠናው ሀገራትና በተለያዩ ሀያላን ሀገራትም በበርካታ ሁኔታ የውዝግብ ምንጭ እንደሆነ ይታወቃል። ይህ ባህር እንደው ምን ቢይዝ ነው በውስጡ እንደዚህ የመወዛገቢያ መንስኤ የሆነው የሚለውን ልንመለከት ወደናል። እንግዲህ ቀይ ባህር ይዘቱን ስፋቱን ብንመለከት ወደ 2250 ኪሎ ሜትር ርዝመት ያለው ባህር እንደሆነ ይታወቃል። 355 ኪሎ ሜትር ስፋትና 438000 ኪሎ ሜትር ስኩዌር ሽፋን ያለው ባህር ነው። ይሄ ባህር ደግሞ እንግዲህ ያለውን ሁኔታ ስንመለከት በአካባቢው የሚገኙት ሀገራት እነማን ናቸው የሚለውን ብናነሳ ከአፍሪካ ሀገራት መካከል ሶማሊያ፣ ጅቡቲ፣ ኤርትራ፣ ሱዳን፣ ግብጽ የመሳሰሉ ሀገራት በቀይ ባህር ዙሪያ የሚገኙ ናቸው። እንዲሁ ደግሞ የእስያ ሀገራትም ያካትታል። ሌሎች እንደ ሌሎች ሀገራትም የመን፣ እስራኤል፣ ሳውዲ አረቢያ እና ዮርዳኖስን የመሳሰሉ ሀገራት የሚገኙበት ነው። እንግዲህ ምንድን ነው ቀይ ባህርን ማወዛገቢያ ምንጭ ያደረገው የሚለውን ብንመለከት የስዊዝ ቦይን ስዊዝ ካናልን የባብኤል መንደብን የያዘ በዚህ ደግሞ በየአመቱ ከ30 ሺህ እስከ 50 ሺህ የመርከቦች ዝውውር የሚካሄድበት ባህር መሆኑ በተለየ በልዩነት የውዝግብ ምንጭ እንዲሆን እንዳደረገው ይነሳል። እንግዲህ ቀይ ባህር የንግድ መተላለፊያነት ውስጥ ምን ይመስላል የሚለውን ብንመለከት ደግሞ ከዓለም ንግድ ውስጥ መካከል ከአጠቃላይ ንግዱ 12% የሚሆነው በዚህ ባህር ላይ የሚካሄድ ነው። ከእስያ ወደ አውሮፓ ከሚካሄደው ንግድ ደግሞ 40% በቀይ ባህር ላይ የሚካሄድ እንደሆነ ይነገራል። ከዓለም ነዳጅ ምርት ደግሞ 15% የሚሆነው የዓለም ነዳጅ ምርትም በቀይ ባህር ላይ የሚጓጓዝ ነው። በተጨማሪ ደግሞ ይህ ባህር ወደ 700 ቢሊዮን ዶላር ምርት ወይም የንግድ እንቅስቃሴ የሚካሄድበት ባህር ነው። በ2050 ወይም ደግሞ ከ26 ዓመታት በኋላ ቀይ ባህር ምን ሊመስል ይችላል የሚለውን ብንመለከት እንግዲህ በዙሪያው ያሉት ሀገራት ጥቅል ሀገራዊ ምርት እድገታቸው አሁን ካለው 1.8 ትሪሊዮን ዶላር ወደ 6.1 ትሪሊዮን ዶላር እንደሚያድግ ይጠበቃል። እንዲሁ ደግሞ ቀደም ሲል ያነሳ ነው በባህሩ ላይ የሚደረገው የንግድ ልውውጥ እድገትም ከ700 ቢሊዮን ዶላር ወደ 4.7 ትሪሊዮን ዶላር ያድጋል ተብሎ ይታሰባል። እንግዲህ ቀይ ባህር ከንግድና ከሌሎችም እንቅስቃሴዎቹ ባሻገር አካባቢው ላይ ባሉ በጦር ሰፈሮች ተፈላጊነቱም ከፍ ያለ እንደሆነ ይታወቃል። እንግዲህ ከእርስዎ ጋር በማደርገው ቆይታ ቀይ ባህር ላይ ኢትዮጵያ ወደብ የነበራት ሀገር ነች። ቀደም ሲል በተመለከትናቸው ዘገባዎቻችን ደግሞ በዚያን ጊዜ ኢትዮጵያ ትልቅ ተሰሚነት ያላት ሀገር እንደነበረች ተመልክተናል። እንደው ከታሪክ አንጻር ኢትዮጵያ የቀይ ባህር ወይም ደግሞ የወደብ ባለቤትነት በነበረችበት ጊዜ የነበራት ተሰሚነቷ፣ የኢኮኖሚ ተጠቃሚነቷ ምን ይመስል ነበር የሚለውን እናንሳ። እሺ፣ አመሰግናለሁ። እንዲሁን እንደ ቀልድ አይነት አድርገ ነው ወደ ሰው ልጅ መገኛ ብንወስደው እያልኩ ነው ሳስብ። በዚህ አካባቢ ነው እኮ የሄደው የሰው ልጅ። ዛሬ 7-8 ቢሊዮን ደርሰዋል። 8 ቢሊዮን ህዝብ ከአፍሪካ የወጣበት አንዱ ትንሿ ቀይ ባህር ትሆናለች ማለት ነው። የዛሬ ስንት ግማሽ ሚሊዮን አመት በፊት ህዝቡ ከዚህ ሲነሳ የሄደበት ቦታ ነው። የሃይማኖት መጽሐፍትም ቀይ ባህርን በብዛት ያስታውሳሉ። 4000 አመት በላይ የአይሁድም የክርስትና እስልምናም ሃይማኖቶች ከቀይ ባህር ጋራ ትስስር አላቸው። የጠቀሳቸው 2500 ኪሎ ሜትር መሬት ውስጥ መርከቦች ይመላለሱ ነበረ፣ ባህር ውስጥ ይመላለሱ ነበረ ማለት ነው። ይህንን አካባቢ የኢትዮጵያ ታሪክ ሲነሳ ሁሌም ቀይ ባህርና አባይ ናቸው ሁለቱ። ዛሬም አለቀቁንም ያኔም የነበሩ ናቸው። ከታሪካችን ጋር በጣም ትስስር አላቸው እና እነዚህ ሁለቱ ቦታዎች የስልጣኔ ምልክት፣ የእድገት ምልክት ሆኖ አገልግለዋል። ኢትዮጵያ እድሜዋ ስንት እንደሆነ መናገር ያስቸግራል። በ3000 ዓመት ውስጥ ማዕቀፍ ውስጥ እንኳ ብንወስደው ከዳማ ጀምሮ እስካሁን ያለውን አንዱ መገናኛ መስመር ቀይ ባህር ነበረ ማለት ነው። በቀይ ባህር ንግድ አለ፣ እውቀት አለ፣ ስልጣኔ አለ። እነዚህ በሙሉ የሚተላለፉበት መስመር ነው ማለት ነው። ኢትዮጵያ በዚህ መስመር ላይ ትልቅ ድርሻ ነበራት። በመጀመሪያው የ2000 ዓመቱን ታሪክ እንኳ ስንወስደው የመጀመሪያዎቹ ምዕተ ዓመታት ኢትዮጵያ በጣም ጠንካራ ሀገር ነበረች። በአክሱም ዘመን ምልክቶቹም አንዱ ገንዘብ ነው። የወርቅ ገንዘብ ማምረት መቻል ትልቅ ሀያልነትን ያሳያል። የዓለም አቀፍ ንግድ ውስጥ መግባትን ያሳያል ማለት ነው። ካሌብን እንዲሁ አልፎ አልፎ ሁሉንም መዘርዘር ያስቸግራል እና ካሌብን ብንወስድ
بسدستانيا كفلا زمن بزو مركب تسرتو ودايمن تهدوال سلام لما استبقنو ونا مركب من سرعنا برا مالتنو ونا نزين نگر جنسن وست نماني ميالو تال بزاقزين برو كفتنيا سلطاني وچاندوا ياكسوم سلطاني نبرتنا نزين سن وست نزي بمولو يتساكوت بك اي بحرنا بابا يشالوكو هيدتنو ونا كأي بحر بيتوبيا تاريك لاي تلك جانا سادربو تانو ناس كهونم يمارساو بزو يتتكم نبت بزو لو تأساية نبت ملكتو چون اهوني ياتن نانو اركيولوجي يك افرن نو نا ياك افارو مياساين كالم غارا ينبرن تسسر ياساين نو يشكل اسراو ميهون غنزبونم بيهون برتها برتو چم يمساسلو تنگروچ بمولو بسرعتو ياتن نان سنهد يمساتن نگر سفي يهونا متوال من الوقت بروفيسور تاريكو رجم نو صفي نو يا كاي بحرن دقمو وي مدبن ياطانو بقرب عمتات اندهونا يتواقالنا تلك تتقامينات لايتوبيا اندامطا مانسات منچلو نو اهون دقمو ايتوبيا يانن بحر بدقامي لتتقام متچلبتن ادل نياغنياچو كصومالي لاند غارا يتفررمچو سممنت انغدي اهون دقمو زلاقي بهراوي تقمن انديوم دمو حيالنتن كماسملسنا كمارغاغات انصار يهنياو سممنت من يامطال ميلون بناناسا ወደታችን ነው አሁን ከአክሱም ወደታች ስንወርድ ስልጣኔው ይከተላል አሁንም ወደ ዘይላና በርበራ ነው ምን ሄደው እና እነዚህ ቦታዎች አክሱም ስትዳከም እነዚህ አካባቢ ደግሞ ጠንከር ያሉ የመጡበት ሁኔታ ነው እና አሁን በታሪክ ሂደት አሁንም አርኪኦሎጂ ነው በቅርብ ጊዜ ተገኘ ግኝት የሚገርም ግኝት ነው ሐረርና ድሬዳዋ ሐላ የምትባለው መንደር ላይ ተገኘው ግኝት በጣም የሚገርም ግኝት ነውና ዓለምን የሚያስተሳስር የውቀት ምንጭ የሆነ መጥቷል። ይሄም የተገኘው አክሱምና በአክሱም የተተካችው ዘይላና በርበራ ባካሄዱት ሁኔታ ነው እና ወደዛ መምጣታችን የተፈጠሮ ሂደታችን ነው የስራራውን ንግዱንም سنናስበው ለመታማታት ማለት ይቻላል ከዘይላ ነበር ወደ ወደ መሃል ሀገር የሚመጣው መስመሩ በዛ ነበር ማለት ነውና አዲስ ነገር አይደለም የነበረው ነው ምን መለሰው ለምን ተመለሰ እንዴት ተመለሰ የሚለውን ነገር سنናስብ ሁለት ነገር ማስረገጥ ፈልጋለሁ አንዱ 2063 አጀንዳ ነው የአፍሪካ አጀንዳ ነው እሱን ስራ ላይ ማስተግበር ነው ብዬ ነው ማስበው ሁለተኛው ደግሞ የኢጋድ መመስረት ነው ኢጋድ የተመሰረተበት መቀራረብ መስማማት ራብና ችግርን ለመዋጋት በተለይ የበርሃም ማነ ችግርን ለመዋጋት የተፈጠረ ድርጅት ነው እነዚህ ስምንት ሀገራት አንድ ላይ ሆኖ ችግር እንዲፈቱ ነው የተፈጠረው ኢጋድ አሁንም በዛ ማቀፍ ውስጥ ነው ይሄ የሚሆነው በየምሎ የባህር በር ማግኘት መብት ነው የሁሉም መብት ነው አሁን ያንን መብት የከለከሉን አይመስለኝም ሁሉም ባህር ጠረፎቻችንን በሙሉ ትንሽ ጥናት አድርገን ነበር ወደ 6700 ኪሎ ሜትር ባህር ጠረፍ አለን በኢጋድ ስር እና እዛ ውስጥ ኢትዮጵያ ትቋደሳለች ማለት ነው ድርሻው ነው ምንም ማንንም ሳትጎዳ ሰጥቶ በመቀበል የሚሆን ነገር ነው እና ልማት ለማምጣት ነው ትልቁ አላማ ህዝቡ ወደ ስራ ተሰማርቶ ኑሮውን እንዲገፋ ነውና እነዚህ የባህር ጠረፎቹ ወደ ልማት ሲገቡ ንቅናቄ ይኖራል ለውጥ ይኖራል የስልጣኔውን ሂደት የበለጠ ያጎለበተ ይመጣልና ስምምነቱ ይሄንን የሚመለከት ነው ብዬ ነው መገመተው ኢትዮጵያን የመጥቀም አይነት አለ ቀጠናውን በሙሉ የሚያስተሳስር ነው ብለን ከወሰን ነው ሁሉም ያገባኛል ባይ የሚሆንበት ነገር ነው ኢትዮጵያ ብቻ ሳይሆን ስምንቱም ሀገራት ችግር የሚፈቱበትን ፕሮአክቲቭ መሆን የጠቅላይ ሚኒስትሩ ሂደት ፕሮአክቲቭ ሆኖ ችግሩን የመጋፈጥ ሁኔታ ላይ እናያለን በዛ ላይ ውይይት ይነሳል ምክክር ይነሳል መፍትሄው የተሻለ ይሆነ ይመጣል ማለት ነው በጣም ነው ማመሰግነው ፕሮፌሰር አህመድ ዘካሪያ የባህልና የታሪክ ተመራማሪ እዚህ ስቱዲያችን ስለመጡ ስለማብራሪያዎት አመሰግናለሁ